ዛሬ እንግዲህ በመላው ዓለም በተለይ ዓለማችን እጅግ ከፍተኛ ችግር ውስጥ ነበረች በዚህ ሳምንት ያው በተለይ ጎርፉ ሙቀቱ ብዙ ነገር ነው ያጋጠመው በጣም በዚህ ዙሪያ ነው ዛሬ እንግዲህ ውይይታችን የምናደርገው ክቡራንና ክቡራት ሐሳብ አስተያየታችሁን ስጡኝ ሁልጊዜ አብሮነታችሁ ከኔ ጋር ይሁን በእምነት በእውቀት በእምነት በጥበብ በማስተዋል እንድትረማመዱና በዚህም እንድትሸጋገሩ የዘወትር መልእክቴን በመስጠት ስለተፈጥሮ አደጋ በተለይ በዚህ ሳምንት እጅግ አሳዛኝ ክስተቶች ነው በመላው ዓለም የተከሰቱት በተለይ በአውሮፓም በአሜሪካም በመላው ዓለም ማለት ይቻላል ብዙ የተፈጥሮ ነገሮች ነው የተፈጥሮ አደጋዎች ነው እየተከሰቱ ያሉት በዚህ ዙሪያ ደግሞ የወጣ የቅርብ መረጃ አለ ብዙ ነገሮች ከተፈጥሮ ጋር የተያዙ እንደሆኑ ልብ ማድረግ ይገባልና እሱንም ጨማምሬ ነግራችኋለሁ በደንብ አድርጋችሁ እንድትከታተሉ ከመርሃ ግብሩ በኋላ ደግሞ ቁጭ ብላችሁ በሰማችሁት ላይ ደግሞ ከቤተሰቦቻችሁ ከጓደኞቻችሁ ጋር እንድትጨዋወቱ ሐሳቤን በመስጠት በዚህ ሳምንት ተከስተው ስለነበሩት ይልቁኑ ባለፉትም ሳምንታት የመጪውንም ጨመር ላድርገን ነው ዛሬ ምናየው እንግዲህ በተለይ ጀርመን በከፍተኛ ሁኔታ የተጠቃችበት ሳምንት ሆኖ ነው ያለፈው በተለይ የጀርመን ሜትሮሎጂስቶች እንዳሉት ከፍተኛ ጎርፍ ነው ጀርመን ላይ ባለፉት ሳምንታት የነበሩት በተለይ እንዲህ ያለ ጎርፍ ከ500 ዓመት እስከ 1000 ዓመት ያልታየ ነው ብለው ነበር የጀርመን ሜትሮሎጂስቶችን ጎርፍ የገለጹበትና እስካሁን ባለፉት 1000 ዓመታት ወይም 500 ዓመታት ያላየነው ጎርፍ ነው ያጠቃን በማለት ነው እየተናገሩ ያሉት ብዙ የዜና አውታሮችም ይሄን ሲያስተጋቡ ብዙዎቻችሁ ተከታትላችኋል ብዬ አስባለሁ በዚህ ጎርፍ ደግሞ ወደ 170 ሰዎች ህይወታቸውን አጥተዋል በጣም ብዙ ነው 170 ሰው በሰለጠነ ሀገር ላይ በጣም የሚገርም ነው ይሄ አሳዛኝም ነው ማለት እንችላለን እንደ ሰው ስናየው እንግዲህ 173 ነው በምዕራብ አውሮፓ ብቻ ህይወታቸውን ያጡት በጎርፉ ምክንያት በጀርመን ብቻ 4 የእሳት አደጋ ሰራተኞችን ጨምሮ 143 ሰዎች በጎርፉ ያው ህይወታቸው አልፏል የጠፉ አሉ የተሰወሩ በጣም እጅግ ብዙዎች ናቸው እንግዲህ ወደፊት መረጃዎች ይወጣሉ ተብሎ ይጠበቃል ሌላው ደግሞ የሰደድ እሳት ነበረ በጣም ከፍተኛ ሁኔታ ምድራችንን ያጠቃው እንግዲህ የተፈጥሮ ነገሮች ነው በርከት ያሉት በተለይ በምዕራብ አሜሪካ በካሪቢያን ደግሞ ከፍተኛ ሂሪኬን ነበረ ቅድም በጠቀስኩት በጀርመን በተለይ በአውሮፓ በቤልጂየም በስዊዘርላንድ በኔዘርላንድ ከፍተኛ ጎርፍ ነበረ እንደሚታወቀው ባለፉት ጊዜያት በጣም ከተሞችን አጥቅቷል በተለይ የባህር ዳር ከተሞች ላይ ነው ከፍተኛ ችግር ያመጣው በቤልጂየም ወታደሮች በተለይ 4 ክፍለ ሀገሮችንና 10 አውራጃዎች ያሉትን እንዲያስወጡ ነበረ ተልከው የነበሩት በዚህም ያው ሰዎችን የማዳን ጥረት ተደርጓል የጠቅላይ ሚኒስቴራቸው አሌክሳንደር ዴክሮ ሐምሌ 13 ወይም ጁላይ 20 ብሔራዊ የሐዘን ቀን እንዲሆን ነው ያወጁት ትላንት ማለት ነው እና ጁላይ 20 ብሔራዊ የሐዘን ቀን ሆኖ እንዲሆን ነው ያወጁትና በጣም 27 ቤልጂየማውያንን ህይወት አሳጥቶናል ነው ያሉት እና ሀገራችን አይታማታቀው ጥፋት ነው በማለት ነው የደረሰባቸውን ከባድ ነገርና ብሔራዊ የሐዘን ቀን እንዲታወጅ ያደረጉት ይሄ እንግዲህ በጣም ከፍተኛ የሆነ ጎርፍ ነበረ በአውሮፓ ላይ የተከሰተው እንግዲህ አብዛኛውን ጊዜ አሁን ሞቃታማ ተብሎ በሚታወቅበት ጊዜ ነው ጎርፉ በጣም የመጣውና ትንሽ ያልተጠበቁ ነገሮች ነው የተከሰቱት ለምንድነው በኋላ ላይ መጣበታለው ሌላው የህይወት አድን ሰራተኞች ከፈረንሳይ ከጣሊያን ከኦስትሪያ ወደ ሊጅ ከተማ ተልከው በጎርፍ የተጠቁትን ሲያወጡ ብዙ የዜና ማሰራጫዎች አሳይተውናል በኔዘርላንድ ብቻ በሺዎች የሚቆጠሩ ከተማቸው በውሃ በመዋጡ ከሊምበርግ በተለይ አውራጃ ሸሽተው ወጥተው እንደነበረ ዜናዎች ያሳዩ ነበረ በስዊዘርላንድ ደግሞ ወንዞቹም ሐይቆቹም ከልክ በላይ ሞልተው ታይተዋል እንደሚታወቀው ጎርፍ ብቻ ሳይሆን ከፍተኛ የሆነ ሙቀት ወበቅ ነበረ በተለያዩ ዓለማት የተከሰተው በተለይ በካናዳ በአሜሪካ በፖርትላንድ በሲያትል ኖርዝ ዌስተርን ኦሪገን እና ሌሎችም አካባቢዎች ደግሞ ከፍተኛ የሆነ ወበቅ ሙቀት ነበረ ያስተናገዱት ደግሞ ይህም በጣም የሚጨንቅ ነበረ በተለይ ዘ ጋርዲያን እንደዘገበው ከሆነ በምዕራብ ካናዳ ወደ 500 ሰዎች ነው እንግዲህ በከፍተኛ ሙቀት ምክንያት ህይወታቸው ያለፈው ወደ 500 ሰዎች በጣም ብዙ ቁጥር ነው እንደውም አርብ
አርብ ዕለት በካናዳ ብሪቲሽ ኮሎምቢያ ወደ 136 በጣም ፈጣን የሆኑ የሰደድ እሳት ናቸው ሪፖርት የደረሳቸው። እንግዲህ አስቡትና 136 ሰደድ እሳት በሙቀቱ ምክንያት ተከስቷል። 500 ሰዎች በከፍተኛ ሙቀት ምክንያት ህይወታቸው አልፏል። ይሄ በጣም አስደንጋጩ ነው። ታይቶ አይታወቅም በዚህ ደረጃ በዛ አካባቢ ማለት ነውና ይሄ በጣም ከፍተኛ የሆነ ሙቀት ነበረ የተከሰተው። እንደ ቢቢሲ ዘገባ ከአርብ ጀምሮ በተለይ በቫንኮቨር አካባቢ እንኳን 130 ድንገተኛ ሞቶች ባንዴ ነው የተከሰቱት። በተለይ አረጋውያን በዚህ ምክንያት ህይወታቸው አልፏል። የጤንነት ችግር የመተንፈስ ችግር ያለባቸው ሰዎች ወዲያው ነው እንግዲህ ወደ 130 ድንገተኛ የሞት ሪፖርቶች ዘገባዎች ወዲያው ለፖሊስ የደረሱት። ኦልሞስት ቢቢሲ ይሄንንም ዘግቦታል። በግሎባል ኒውስ ላይ ደግሞ ጁላይ 16 ላይ የወጣውን ዘገባ ብትመለከቱ ምዕራብ ዩኤስ እና መካከለኛው ካናዳ እጅግ ከፍተኛ የሆነ የሙቀት ሞገድ ያገኛቸዋል ብሎ ነው የዘገበው። እንደውም ካሁኑ መጪው ይከብዳል፣ አሁን ካለው የሙቀት መጪዎቹ ደግሞ በጣም ይከብዳሉ የሚል ዘገባ ነው እንግዲህ ግሎባል ኒውስ ላይ ጁላይ 16 ያስነበበው። እንግዲህ ይሄ ሙቀትና ይሄ ከፍተኛ ጎርፍ የተያዙ ነገሮች ናቸው። ለምሳሌ በዓለም አቀፍ ደረጃ ሙቀት መጠን መጨመር ብዙ ውሃ እንዲተን ያደርጋል። ያ ደግሞ ዓመታዊ ዝናብና በረዶን ላይ ይጨምራል ማለት ነው እንግዲህ። ስለዚህ ብዙ ውሃ እንዲተን እያደረገ ይሄ ከፍተኛ ሙቀት ደግሞ በዛኑ ልክ ደግሞ የጎርፍ መጥለቅለቅ ደግሞ ዝናብ በስቶ እንዲዘንብ በማድረግ በረዶን በመጨመር ከፍተኛ የሆነ የጎርፍ መጥለቅለቅ ነው የሚያስከትለው። ይህ ብቻ ሳይሆን ሞቃት ከባቢ አየር ብዙ እርጥበት አዘል ሞይስቸር መያዙ ይታወቃል። ያ ደግሞ ከፍተኛ የሆነ ዝናብን ያስከትላልና ለተከታታይ ዓመታት በዚህ ምክንያት እንግዲህ ከፍተኛ ጎርፎች መምጣታቸው አይቀሬ ነው የሚለው። ካሁኑ ይሄ ጅማሮ ነው ይሄ አሁን የታየው እንጂ በሚቀጥሉት 10 ዓመታት ውስጥ ከፍተኛ የሆኑ ጎርፎች ምድራችን ታስተናግዳለች ብለው በዚህ ዘርፍ ያሉ ተመራማሪዎች እየገለጡ ነው። አሁን ምነግራችሁ ግን ትንሽ ለየት ያለ ነው ክቡራን ተመልካቾቻችን። እንግዲህ ሙቀት ከፍተኛ የሙቀት መጠን መጨመር ጎርፍን ምን ያህል ማምጣቱን ካየን፣ አሁን ግን በዚህ ወቅት ደግሞ ድንገት ተፈጥሮ ፊቷን ዞር ታደርጋለች አንዳንድ ጊዜና አይጣል ነው። ተፈጥሮ ፊቷን ስታዞር መልካም አይመስለኝም። እንግዲህ የተፈጥሮ ባለቤት እግዚአብሔር ነው። በዚህ ማንም ሰው አይጠራጠርም። እንግዲህ ፍጥረት ደግሞ እሱ ታዛዦች ናቸው ብለን እናስባለን። ነውም ማሰብ ብቻ ሳይሆን ነውም ብለን እናምናለን። አሁን ምነግራችሁ ግን ትንሽ ለየት ያለ ነው። የተፈጥሮ ሙቀት መብዛትን፣ የጎርፍ መጨመርን፣ ሰደድ እሳቱን ወዘተርፈ ቶርኔዶን፣ ሂሪኬኑን ስናነሳ በዚህ ላይ እኛ ማናስባት አንድ የፍጥረት አካል አለች። ይሄን ሁሉ ድራማ መሰራ ገምታችሁ ታውቃላችሁ? ማን ትሆን? ጨረቃችን ናት። ጨረቃ ብዙዎቻችሁ ጨረቃ ማታ ብቻ የምታዩዋት ምልአተ ወር ስትሆን፣ ሙሉ ስትሆን፣ ፉልሙን ጠፍ ጨረቃ ስትሆን፣ ስታድግ ስትል ለተበክ ስትሆን እያያችሁ ትገረሙ ይሆናል። ግን ጨረቃ በጣም ከፍተኛ የሆነ ምስጢር አላት ክቡራን ተመልካቾቻችንና አሁን ዘገባዎቹ የወጡት ከፍተኛ ምክንያት በተለይ በዚህ ሳምንት ላይ ያመጣችው ጨረቃ እንደሆነች ነው ባለሙያዎቹ የተናገሩት። እውነትም ነው። ዝርዝሩን ነግራቸዋለሁ። ይህንን ብዙ ጊዜ የመርከብ ሹፌሮች ነው ካፒቴኖች፣ የመርከብ ካፒቴኖች ሊቀመሮች ያውቁታል። ግን ብዙዎቻችን ከተፈጥሮ ጋር የምንናበበው መናበብ በጣም አነስተኛ በመሆኑ ሰማይንም መመልከት ብዙም ስለማናተኩር ይልቁኑ ደግሞ እነዚህ ፀሐይ፣ ጨረቃ፣ ከዋክብት ሌሎችም ሰማያዊ አካላት ምን ያህል ተጽዕኖ ምድር ላይ እንደሚያሳርፉም ስለማናቅ ለምንድነው ስለ አስትሮኖሚ ስለ ስነ ፈለክ የምታቀርበው? ምድራችን ላይ እንደዚህ ችግር አለ አይደል ይላሉ። ችግሩ ምድር ላይ አይደለም ከላይ የተሰራው ወደዚህ ስለሚፈስ አንዳንዴ ቀድሞ ማወቁን ለመዘጋጀት ስለሚጠቅም ነው ክቡራን ተመልካቾቻችን። እንግዲህ ጨረቃን ስናይ በተለይ በናሳና ሃዋይ ተመራማሪዎች በተለይ በተፈጥሮ መጽሔት ላይ የወጣው የቅርብ ጥናት በጨረቃ ምህዋር ምክንያት በቀጣዩ 10 ዓመታት በአሜሪካ የባህር ዳርቻ ከተሞች እጅግ ከፍተኛ መጠን ያለው ጎርፍ ይመጣል ነው ያለውና በጨረቃ ምህዋር ምክንያት በተለይ በሰሜን አሜሪካ ባህር ዳር አካባቢ የተሰሩ ከተሞች ከፍተኛ የጎርፍ መጥለቅለቅ ይመጣባቸዋል ብሎ ነው
ናሳና የሃዋይ ተመራማሪዎች ጆርናላቸው ላይ የጻፉት በዚሁ ሳምንትና ይሄን እንድታነቡ ፈልጋለሁ። ሌላው የናሳ ተመራማሪ ሆነው ቤን ሃምሊንግተን ምን ይላል? የባህር መጠን መጨመር ከዓለም አቀፍ ሙቀት ጋር የተያያዘ ሲሆን ይላል። ቅድም እንደጠቀስኩላችሁ የባህር መጠን መጨመር ምክንያቱም እርጥበት አዘል ይወጣል፣ ይተናል፣ በጣም ይዘንባል ሲሆን በጨረቃ ምክንያት ደግሞ ከ2030 እስከ 2040 መጠኑ ይጨምራል ይላል። በጎርጎሮሳዊ ዘመን ቀመር ማለቴ ነው። ስለዚህ 2021 ላይ እንገኛለን እንደ ግሪጎሪያን ካሌንደር። ከ9 ዓመት በኋላ ግን ከፍተኛ መጠን ያለው ጎርፍ ነው። ያሁኑ ያስደነግጣል። ግን ከዚህ ባሰ የሚሆነው ከ2030 እስከ 2040 ያሉት ግን ከፍተኛ የጎርፍ አደጋዎች ምድራችን ላይ የሚመጣበት ነው ብሎ ነው የናሳ ሳይንቲስት ያስቀመጠው። እንደውም ብሔራዊ የውቅያኖስና የከባቢ አየር አስተዳደር በተለይ ናሽናል ኦሽኒክ ኤንድ አትሞስፌሪክ አድሚኒስትሬሽን NOAA በመባል የሚታወቀው በሚቀጥሉት በተለይ የጊዜያት በተለይ በጨረቃ መንገዳገድ ወይም መወዛወዝ ወይም ውብል ማድረግ ከ2030 እስከ 2040 እጅግ ከፍተኛ የሆነ ጎርፍ ምድራችንን ያጠቃታል ብለው ነው የተናገሩት። እስቲ ቆይ ስለ ጨረቃ ግን ትንሽ ልንገራችሁ ክቡራን ተመልካቾቻችን። በጣም የምትወደው ምንድነው ብትሉኝ ጨረቃ በጣም ደስ ትለኛለች ሳያት ማታና ሁላችሁ ብዙዎችም የሚወድ ብዙ አይነት ነገር ነው። ተፈጥሮ ሁሉ ደስ ይላል። እኔ በእውነት እግዚአብሔር በስራው በጣም ሁሌ እንደው ስራውን ሳይ ምደነቅ ሰው ነኝ በየምሽቱና በተለይ ጨረቃ በጣም ምትገርምናት። በዚህ ሁሉ ጀርባ ይሄን ሂደት እንዴት ታከናውነዋለች የሚለው ልንገራችሁ። ለማንኛውም ግን መሬትን ለቀን ብንሄድ የመጀመሪያ ደረጃ ላይ የምናገኛት የመሬት የቅርብ ጎረቤት ጨረቃ ናት። እንደምናውቀው ከሰው ልጆች የዘወትር ህይወት ጋር በጣም የተቆራኘ ከባህል ጋር የተቆራኘ ከሃይማኖት ጋር የተቆራኘ ከተለያዩ ትውፊቶች ጋር የተቆራኘ ሰፊ ነገር አላት። በተለያዩ በኪነ ጥበብ ተገለጻለች፣ በስነ ጽሁፍ ተገልጻለች። ስለ ጨረቃ የተለያዩ ዓለም ብዙ ብለዋል። ቅዱስ መጽሐፍ ብዙ ይላል፣ የሃይማኖት ጽሁፎች ብዙ ይላሉና የቅርብ ጎረቤታችን ናት ጨረቃ። ምቺ የተፈጥሮ ሳተላይት ጨረቃችን ግማሾቹ ለጊዜ መቁጠሪያነት ይጠቀሙባታል። የኛ የኢትዮጵያ ሊቃውንት ለምሳሌ በፀሐይም ይቆጥራሉ፣ በጨረቃም ይቆጥራሉ። እስከ 6ኛው የዕለቱን የወሯን እያንዳንዱን ሂደቷን ሁሉ ይቆጥሩባታል። በአንድ ዓመት ሲሉ 354 ዕለት ከ22 ከክሮስ ከ1 ካሊት ከ37 ሳልሲት ከ52 ራቢት ከ48 ዓመት አይ ቲንክ እንደዛ ነው። እስከ 5ኛው ዑደቷ ድረስ የዓመቱን ያሰላሉና ሶላር ካሌንደር አለን፣ ሉናር ካሌንደር አለን። ሁለቱንም አጣምረን እንናገራለን። በዚህ ላይ እንላቀቃለን። ይሄ ደግሞ የሚያስደስተ የኢትዮጵያ ዕውቀት ነው እና በጨረቃ መቁጠር መላቀቃችን በፀሐይም ሁለቱንም ይሄ ካሌንደራችንም ያሳያል። ደግሞ ብዙ ስሞች አሏት ጨረቃ። ወር ትባላለች፣ ጨረቃ ትባላለች፣ ቀመር ትባላለች፣ ሶሊያና ትባላለች፣ በእኛው አሶኒያ ትባላለች፣ ብናሴ ትባላለች፣ ኤራ ትባላለች፣ እብላ ትባላለች። አቤት ወደ እንግዲህ ኦልሞስት ወደ 7 መጠሪያዎች አሏት ውቢቷ ጨረቃችን። ጨረቃ ጥቅም አላት ብዙ ነገር። ብዙዎቻችሁ ለምን እንደተፈጠረች እንኳን የማያውቃለ። ጨረቃ ብትኖር ባትኖር ምንድነው ይላል። ግን የዋሰው ነው። ጨረቃ አዎንታዊ ነገሯን አሉታዊ ተጽዕኖዋን ልነግራችሁ ፈልጋለሁ። ከአዎንታዊው ጀምር። ጨረቃ ከሌለች እንደ ሳይንሱ ብዙ ችግሮች መሬት ላይ ይመጣሉ ተብሎ ይታሰባል። ለምሳሌ የመጀመሪያው ደረጃ የመሬት ምህዋር ማጋደል ከጨረቃ ስበት ጋራም ስለሚያያዝ፣ የምህዋሯ ማጋደል ደግሞ ከወቅቶች ጋራ ግንኙነት ስላለው ጨረቃ ባትኖር ኖሮ ወቅቶች መፈራረቅ ያቆማሉ፣ ይዘበራረቃሉ። ወቅቱን ጠብቆ አርሶ መብላት አይታሰብም። ስለዚህ መሳሳቧ ከወቅቶች ጋራ ከፍተኛ ትስስር እንዳለው ሳይንሳዊ ጥናትም ይጠቁማል። ይሄም ትክክል ነው። ሌላው በጣም አስገራሚው ነገር ጨረቃ ከሌለች የመሬት በራሷ ዛቢያ ላይ የምታደርገው መሽከርከር ፈጠን ይላል፣ ቀንና ሌሊቱ አጭር ይሆናል። ስለዚህ የዘወትር የተለመደ ህይወት አካሄድ የተዛባ ይሆናል። ስለዚህ እግዚአብሔር ባወቀ ሰማይን አራቀ ይላሉ አባቶቻችን፣ ፀሐይንም አራቀ ይባላሉ። የፀሐይ መራቅ ትክክለኛ ቦታ ላይ፣ የጨረቃም ትክክለኛ ቦታ ላይ መቀመጥ፣ ይህን ሁሉ ስናይ በጣም ነው የምንደነቀው። እና እኔ ተፈጥሮን ከሚያደንቁ ሰዎች አንዱ በመሆኔ በጣም እገረማለሁ። አዎንታዊውን ነገሯ ብዙ ነው።
እስቲ ተጽዕኖ አልንገራችሁ መርከበኞች ብቻ የሚያውቁት ብዙ ሰዎች የማያውቁት መርከበኞችን እስቲ ነገር ጠይቋቸው ጨረቃ እንዴት ናስሏችሁ ይላሉ በተለይ ኒው ሙን ስትሆን እና ፉል ሙን ስትሆን ካፒቴኖች በተለይ መርከብ ሊቃመሮች በጣም ነው የሚቸገሩት ለምን ይሄን እስቲ ልንገራችሁ በተወሰነ መልኩ እና ጨረቃ በመሬትና መሬት ላይ በሚኖሩ ፍጡራን ላይ ያላት ተጽዕኖ ማዕበል ማስነሳቷ ነው ይህም ብዙ ሰዎች አይገምቱም ጨረቃ በጣም ከፍተኛ የሆነ ማዕበል የምታስነሳ አስገራሚ አካል ናት ለዚህ ነው መርከበኞች ነው ይሄን ሊያውቁት የሚችሉት ብዙ በመሬት ላይ የሚንቀሳቀሱ ሰዎች ይሄን አይረዱትም ግን መርከበኞች ያውቃሉ አሁን ይሄ ነገር በመርከበኞች ብቻ ሳይሆን በተለይ እንደ አይዛክ ኒውተን ባሉ ሳይንቲስቶች እንዴት እንደተረጋገጠም ልንገራችሁ አይዛክ ኒውተን የስበት ሕግ ምን ይላል በሁለንታው ዩኒቨርስ ውስጥ ያሉ ቁስ አካላት ሁሉ ይሳሳባሉ ይላል ይህ ማለት ደግሞ እውነት ነው መሬትና ጨረቃም ያው ይሳሳባሉ ማለት ነው የመሬት ብዙ ውጫዊ አካሏ ደግሞ ያው እንደሚታወቀው ውሃ ስለሆነ በጨረቃ በሚሳብበት ወቅት እንደ ሁኔታው ከ2 እስከ 10 ሜትር ርዝመት ከ2 እስከ 10 ሜትር ርዝመት ያለውን በተለይ የማዕበል ወይም የውሃ መጨመርን ሁኔታ ያስከትላል ማለት ነው ወይም የውሃ ከፍታ ሙላት ወይም ማዕበል ወይም ታይድ ያመጣል ይህን ክስተት በተለይ በውቅያኖስ ዳርቻ አካባቢ የሚኖሩ ህዝቦች በደንብ ነው የሚያውቁትና ጥንቃቄ ያደርጋሉ በተለይ ኒው ሙን ሲሆን ፉል ሙን ሲሆን ማዕበል እንደሚነሳ ይታወቃል ዝም ብለ ሄደ ማየት ትችላለህ ውቅያኖስ ጋርና በጣም ከፍተኛ ሁኔታ ነው ስለዚህ ባህር ዳርቻ ያሉ አካባቢ ሰዎች ይሄን ስለሚያውቁ ሁሌ ይጠነቀቃሉ ስለዚህ ባህሪን ነው ያወጻል ያን ጊዜ ማለት ነው ይሄ ምንድነው ስበቱ ነው ስትስብ ይሄ ይነሳል ይሄው ሙላት ጨረቃ በተለይ ጠፍ ጨረቃ ምንላት ወይም ኒው ሙን ይላል ሳይንሱ እና ሙሉ ጨረቃ በተለይ ፉል ሙን በመትሆንበት ጊዜ በጣም ነው የሚያይለው ውድ የዚህ ዩቲዩብ ገጽ ተከታታዮቻችን ላይክ በማድረግ ሐሳብ አስተያየታችሁን በመስጠት አብሮነታችሁ ከኔ ጋር ይሁን ስለ ጨረቃ ሰፊ ምስጢራዊ ነገር ነው ዛሬ ጉዞ እያደረግን ያለነውና እየተረዳችሁት እንደሆነ ከልቤ ሙሉ እምነት አለኝና ጠፍ ጨረቃና ሙሉ ጨረቃ ስትሆን በጣም ማዕበል ያይላል ሁሉ ጊዜ የተለመደ ነው በተለይ መርከበኞች ያውቁታል ለምሳሌ ጠፍ ጨረቃ በመትሆንበት ጊዜ እንደሚታወቀው ጨረቃና መሬት ፀሐይ አንድ መስመር ላይ ሆናሉ ያን ጊዜ የፀሐይ ስበት መሬት ላይ የጨረቃን 1/3 የሚያክል ሞገድ ያስነሳል በዚህ ወቅት የውሃ ከፍታ ሙላቱ በጣም የጨመረ ይሆናል ማለት ነው ስለዚህ ጠፍ ጨረቃ ወይም ኒው ሙን በጣም ከፍተኛ ሆነ ማዕበል በኒው ሙን ጊዜ ያው ይከሰታል ውቅያኖስ ዳርቻ የሚኖሩ ሰዎች በአግባቡ ይሄን ያውቁታል ሌላ ግን የሚገርመው ጨረቃ አንደኛ ሩብ ወይም ፈርስት ኳርተር ስትሆን ሶስተኛ ሩብ ወይም ሰርድ ኳርተር ቅርጽ ላይ በመትሆንበት ወቅት ግን ያው የውሃው ሙላት ደግሞ ማዕበሉ በጣም እየቀነሰ ይመጣል ማለት ነው ኒው ሙን ላይ ጨምራል አንደኛ ሩብ ሶስተኛ ሩብ ላይ ደግሞ እየቀነሰ ይመጣል ይሄ መሳሳብ ክስተት በመሬትና ጨረቃ የዛቢያ ላይ መሽከርከር የመዋር ጉዞ ፍጥነት ላይ ተጽዕኖ የሚያመጣ ሲሆን ያው በሳይንሱ tidal breaking በመባል ይታወቃል በትልቅ መስበል ማዕበል ወይም ታይድ ለሚነሳው ጎርፍ መነሻ ምክንያት ሊሆን የሚችለው እንግዲህ ጨረቃ በመሬት ዙሪያ በመታደርገው መዋራዊ ጉዞ ወቅት በሚፈጠር የጨረቃ የተፈጥሮ የመንገዳገድ ወይም መወዛወዝ እንለዋለን ወይም ውብሊንግ እንቅስቃሴ ምክንያት ነው ስለዚህ ይሄ አሁን ያለንበት ሳምንት በተለይ ጎርፉ ምን የመጣበት ሳምንት የውብሊንጓ ጊዜ ነው በጣም እና ከፍተኛ ጎርፍ ደግሞ በ2030ዎቹ ላይ ይጠበቃል ይሄ የታወቀ ነው እና የጨረቃ አሽከርክሪ ዘንጓ በ18.6 ወይም በ18 አንድ እንትን ልበላችሁ አውዳ በቅቴ በሉት አውዳ በቅቴ 19 ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ሆት የሚገናኙበት ነው በተፈጠሩበት ደጃፍ በ19 ዓመቱ ይሄ የሜቶኒክ ዑደት ወይም አውዳ በቅቴ ብለን የምንወስደው ነው ይሄም ኦልሞስት ወደዛ የተጠጋ ነው 18.6 ዓመት ማለት ነውና ወይም 18 ዓመት ከ6 ወር ዑደቱ አቅጣጫውን የሚቀይር ይሆናል አቅጣጫው ይቀየራል ይህ እንቅስቃሴ ደግሞ በስበት ምክንያት የሚነሳን የመሬት ውሃ ሙላትን እንዲሁም ከመሬት አካል ወደ ውሃ አካል እየቀነሰ የሚሄደውን የውሃ እንቅስቃሴ ላይ ከፍተኛ ተጽዕኖ ያሳድራል ለ18.6 ዓመቱ ደግሞ ግማሽ ዑደት እንለዋለን የባህር ውቅያኖስ ከፍታ መጨመር ለማጣጣም ለማካካስ ደግሞ
የፕላኔቷ መደበኛውና የቀኑ የስበት ማዕበል ሳይጨምር ታምቆ ይቀራል። በጣም ይገርም እኮ ነው ተፈጥሮ። ምን አይነት ምስጢር ነው ተፈጥሮ ላይ ያለውና ብዙ ሰዎች ይሄን የተፈጥሮ ምስጢር ማወቅ ሳይችሉ ነው ከዚህ ዓለም የሚለዩትና ተፈጥሮን ምስጢር ጠንቅቆ ማወቅ መረዳት ተገቢ ስለሆነ ነው የዚህ ዩቲዩብ ቻናል ተከታታዮቼ ሁሌ ይሄን መረጃ መሰጣችሁ። ሌላው በጣም የሚገርመው እንደ ተመራማሪው ቶምሰን ገለጻ ከሆነ ይሄ ማዕበሉ ኃይል ጥንካሬ ወይም የጨረቃን የስበት ኃይል ሊቀንሰው አይችልም ነው የሚለው። ነገር ግን በስበቱ ምክንያት የሚፈጠረው ትልቁን ማዕበል የበለጠ በጣም ትልቅ ትንሹን ደግሞ የበለጠ በጣም ትንሽ በማድረግ በየዕለቱ የሚከሰተውን ስበታዊ ማዕበል በትንሹና በትልቁ መካከል ያለው ልዩነት በጣም እንዲሰፋ ያደርጋል። በጣም ከባድ ነው። ለዚህ ነው መርከበኞች በኒውሙንና በፉልሙን ጊዜ አብዛኛውን ጊዜ መርከባቸውን ወደ ጥልቁ ውቅያኖስ ይዘው መጓዝ የሚከብዳቸው በተለይ ጥቃቅን ጀልባዎች ብዙ ጊዜ በማዕበል ይዋጣሉና ብዙ ጊዜ የጀልባ እንቅስቃሴ ከዚህ ጋራ በተለይ ጀልባ የምትሉ ሰዎች ካላችሁ ይህንንም ማወቅ ያስፈልጋል የሚል እምነት አለኝ። ሌላው በጣም የሚገርመው በ2030ዎቹ እንግዲህ አጋማሽ ላይ አሁን ላይ እንገኛለን። የጨረቃ ዑደት በመሬት አካል ላይ የሚፈጠረውን የስበት ማዕበል እጅጉን እንዲጎላ አድርጎታል። በተለይ ባለፉት ሳምንታት በተከሰቱት ጎርፎች ይሄ ታወቀ ነው ውብል አድርጋለች። ይህ ደግሞ በአየር ለውጥ ምክንያት ከሚመጣው የባህር ከፍታ መጨመር ጋር ሲደመር እንግዲህ በጣም ከፍተኛ የሆነ የጎርፍ መጥለቅለቅ ነው የሚያመጣው። እንግዲህ አስቡት የተፈጥሮ በተለይ የሙቀት መጨመር አለ። በዚህ ምክንያት የሞይስቸሩ ብሏል፣ ከፍተኛ ዝናብ ይጥላል። በዚህ ላይ ደግሞ የውብል ስታደርግ በሚፈጠር ስበቱ ደግሞ ከፍተኛ የሆነ ማዕበል አስነስቷል። በዚህ ምክንያት እንግዲህ ከፍተኛ የሆነ ከተሞችን ሁሉ ሊያጥለቀልቅ የሚችል ጎርፍ ነበረ አለፈው ያለው። በተለይ ግን ከ2030 የዛሬ 9 ዓመት ማለት ነው በምዕራቡ አቆጣጠር ከፍተኛ የሆኑ በተለይ ባህር ዳር ከተማዎችን ሊያጠቃ የሚችል ጎርፍ ግን በመላው ዓለም በተለይ ደግሞ በዩኤስ ደግሞ እንደሚጠበቅ ነው ጥናቶቹ የሚጠቁሙት ማለት ነው። እንግዲህ እንደ ተመራማሪዎቹ ከሆነ አዲስ ነገር ሊሆን የሚችለው የጨረቃ ውብል ማድረግ ወይም የመንገዳገዝ እንቅስቃሴ ለመሬት የስበት ማዕበል ዋና ምክንያት ለሆነው የጨረቃ ስበት ላይ እንዴት አድርጎ ተጽዕኖ ያሳድራል የሚለው ነበረ። ይሄ የራሱ የሆነ ዑደት አለው። በጣም በሳይንሱ ዓለም የታወቀው ግን በ1728 ነው እንደ ጎርጎሮሳዊ ዘመን ቀመር ለመጀመሪያ ጊዜ ነው እንዴት እንደሆነ ማዕበል እንዴት እንደሚያስነሳ ሳይንሱ ዓለም ያወቀው። በተለይ አብይ ባህር ሲነዋወጽ ይላል የኢትዮጵያ አንዳንድ ጥንታዊ ዶክመንት ሳነብ አብይ ባህር ሲነዋወጽ ከፍተኛ የሆነ መሬትን የሚያንቀጠቅጥ ተፈጥሮን የሚያዛቡ ነገሮች አሉና አብይ ባህር እንዲነዋወጽ የሚያደርግ ደግሞ ስበት የምትሰጠው ጨረቃችን ናት እና በ18.6 ዓመት የሚከሰት ነው ይሄ ክስተት እና በተለይ መሬት ላይ ተግባራዊ የሚሆነው ያው የጨረቃ ስበት መቀየር መሬት ላይ የሚፈጠረውን ስበታዊ ማዕበል ወይ ያጎለዋል ወይም ደግሞ በጣም እንዲቀንስ ያደርገዋል። እንደ ናሳ ገለጻ በጨረቃ የ18.6 ዓመት ዑደት ግማሽ ወቅት መሬት ላይ የሚፈጠረው ወይም የሚመጣው መደበኛውና ዕለታዊ የስበት ማዕበል በጣም ዝቅ ያለ ይሆናል። ይህ ማለት ደግሞ ትልልቅ የስበት ማዕበሎች ከመደበኛው በጣም ዝቅ ያሉ ይሆናሉ። ትንሽ የስበት ማዕበሎች ደግሞ ከመደበኛው በጣም ከፍ ያሉ ይሆናሉ። አንጻራዊነት ያሳያል። ስለዚህ ጎርፎች በጣም እንዲበዙ ውቅያኖሶች በጣም እንዲጨምሩ ወንዞች በማድረግ ከፍተኛ የሆነ የጎርፍ መጥለቅለቅን እንደሚያስከትል ነው እንግዲህ ጥናቱ የሚጠቁመው። ስለዚህ በሌላኛው ዓመት ደግሞ ግማሽ ዑደት አድርገን ብንወስድ የስበት ማዕበሎቹ እጅጉን ጨምረው ይገኛሉ። እንዲህ ማለት ደግሞ ትልልቅ ሞገዶች የበለጠ ይጨምራሉ፣ ደግሞ ትንንሾቹ የበለጠ አንሰው ይገኛሉ። በዓለም አቀፍ ደረጃ ደግሞ የሚከሰተው የባህርና ውቅያኖስ ከፍታ መጨመር ትልልቅ የስበት ሞገዶችን በአንድ አቅጣጫ ይገፋቸዋል ወይም ከፍተኛ እንዲሆኑ ያደርጋቸዋል ማለት ነው። ስለዚህ ቀጣዩ በጣም በጣም እጅግ አደገኛ እንደሆነ ነው ጥናቶቹ የሚጠቁሙት። ስለዚህ የ18.6 ዓመቱ ግማሽ የጨረቃ ዑደት የውቅያኖስ ከፍታ መጨመር የስበት ማዕበሉን በጣም እንዲቀንስ የሚያደርግ ሲሆን የቀረው 18.6 ዓመቱ ደግሞ የጨረቃን ዑደት ግማሹን የጨረቃ ዑደት ደግሞ ከፍተኛ ሁኔታ እንዲጨምር ያደርገዋል ነው። ስለዚህ የመጪውን የዑደት ክስተት የቀረበው በሃዋይ ዩኒቨርሲቲ ላይ የናሳ የባህር ወለል ለውጥ ሳይንስ ቡድን
ባደረገው ጥናት የክስተቱ ዋናው ምክንያት በ15 ዓመታት ገደማ ውስጥ በባህር ወለል ለውጥ ላይ በተለይ በጨረቃ ምህዋር ውስጥ የሚከሰት መደበኛ ይሄ ውብል ወይም መወዛወዝ የሚያሳድረው ከፍተኛ ተጽዕኖ እንደሆነ ነው የታወቀው። በተለይ የናሳ አስተዳዳሪ ቢል ኔልሰን የተናገረው ምንድነው የጨረቃ የስበት ኃይል የባህር ወለል መጨመርና የአየር ንብረት ለውጥ በአንድነት በመጣመር በባህር ዳርቻዎችና በመላው ዓለም ባህር ዳርቻ አካባቢ የሚከሰተው ጎርፉ ማባባሱን ይቀጥላል ነው። ስለዚህ አንደኛ የጨረቃ የስበት ኃይል አለ፣ የባህር ወለል መጨመር አለ፣ የአየር ንብረት ለውጥ አለ እና ይሄ ሁሉ ተዳምሮ ነው እንግዲህ በጣም መጪዎቹ ጊዜያት ከፍተኛ የጎርፍ መጥለቅለቅ በተለያዩ የዓለማችን ሀገራት ይከሰታል። ብዙዎቻችን ሞር የምናየው አንዳንድ ኢንተርቴይንመንት እንጂ እንደዚህ የክላይሜት ኒውስ ብዙም በሀገራችን ዜና ማሰራጫ ሲተላለፍ አይቻላቅም። እኔ ግን በጣም ነው የምከታተለው። ብትመለከቱ በጣም ትደነግጣላችሁ። በጣም ከፍተኛ ሙቀት ነው፣ እንደ ወበቅ ነው በሌላው ዓለም ላይ እንትን እያለ ያለው። ከፍተኛ የሆነ ደግሞ ቅዝቃዜ ደግሞ በአንዳንዱ ቦታ አለ። ከፍተኛ የሆነ ጎርፍ፣ ከፍተኛ የሆነ በረዶ፣ እነዚህ ሁሉ ተደማምረው ትንሽ ዓለማችንን ፕላኔታችንን በከፍተኛ ሁኔታ እየፈተኗት ይገኛሉ። ስለዚህ ይህንንም በደንብ መረዳት ያስፈልጋል። እንደውም ምንድነው የናሳ አስተዳዳሪ ቢል ኔልሰን የሚለው በባህር ወለል አቅራቢያ ያሉ ዝቅተኛ ስፍራዎች በተለይ በብርቱ ጎርፍ መጥለቅለቅ ሳቢያ ለከፋ አደጋና ለስቃይ እየተዳረጉ ሲሆን ሁኔታውም እየባሰ ሄዳል ነው። መጪው ጊዜ ከፍተኛ ነውና በተለይ ዝቅተኛ ስፍራዎች በባህር አካባቢ ያሉ ዝቅተኛ ስፍራዎች እንግዲህ አስቡት፣ የጨረቃ ስበት ኃይል አለ። ስትስብ ደግሞ ማይበሉ ከፍ ይላል፣ ካሰብነው በላይ ብድግ ይላል። የሙቀት መጨመር አለ። ይሄን ያህል ተያይዞ ምናልባት አነስተኛ ከተሞችን ከፍተኛ የሆነ መጥለቅለቅና ከፍተኛ የሆነ አደጋ ሊደርስባቸው ስለሚችል መጠንቀቅ ያስፈልጋል። እንዲህ ሲባል ሌላውን ዓለም ብቻ አይደለም በሀገራችንም ቢሆን ቀድሞ መሰራት እንደሚገባው አምናለሁ። በተለይ በሜትሮሎጂው ዘርፍ ያሉት ሰዎች ቶሎ አፕዴት የሆነ መረጃ ለህዝቡ ማድረስ ይገባቸዋል። በተለይ ዝቅተኛ አካባቢ ያሉ በባህር ዳርቻዎች አካባቢ ያሉ ከተሞች እንዳይጠቁ ከፍተኛ የሆነ ዝናብ መጨመር ይጠበቃል። በጣም ምክንያቱም ከፍተኛው ሙቀት የተነነ ከፍተኛ ዝናብ ከፍተኛ በረዶ ነው ሊያመጣ የሚችለው። ከዚሁ ጋር ተያይዞ ደግሞ የጨረቃ እንግዲህ ውብል አድርጋለች። ይሄ ከፍተኛ ሁኔታ ነው። የስበት ኃይሏ ከፍተኛ ስለሆነ ውቅያኖሱን ባህሩን ከፍ ሊያደርገው ይችላል። ይሄ ደግሞ አደጋ ነው ለምድራችን። ስለዚህ አፕዴት የሆነ መረጃ ደግሞ ሊመጣ ከሆነ ሰዎችን ከዛ ቦታ አንስቶ ወደ ሌላ ቦታ የማድረግ ሁኔታ ቀድሞ ሊሰራ ይገባል። እንደኛ ሀገራት እንደታዳጊ እንኳን ትልቅ እንትን ያላቸውን እንኳን ምን ያህል እያጠቃ እንደሆነ ልንገነዘብ ይገባል። በተለይ በጀርመን እና በቤልጂየም ከፍተኛ ሞትን ያስከተለው ከባድ ዝናብ በጣም ይሄንን በደንብ ነው የታወቀውና በሚያስገርም ሁኔታ ይጨምራል ነው የተባለው። እንደውም አሁን በአሁኑ ደረጃ አይደለም። ጥናቱ እንደሚጠቁመው በ2030ዎቹ አጋማሽ ላይ በተለይ አሁን ጀምሮ እንደማለት ነው እና ከ2030 በተለይ እስከ 2040 ባለው ጊዜ ግን በፍጥነት እየጨመረ የሚሄድ ከባድ ጎርፍ ነው እንደሚከሰት የስነ አየር ባለሙያዎቹ ጥናታቸውን ካሁኑ እያቀረቡ ያሉ። ስለዚህ ሰው እኮ ለ100 ዓመትም ሊያቅድ ይችላል። እንደ ሀገር ማቀድም አለብን። ስለዚህ መጪዎቹ ጊዜዎች ከታወቁ መጠንቀቅም ቀድመን እንዳንሰራ የሚያደርግ። ለምሳሌ ኖህ የጥፋት ውሃ እንደሚመጣ ሲነገረው መርከብም እንዲሰራ አብሮ ተነግሮታል ማለት ነው። አያችሁ፣ ሌሎችም መርከብ እንዲሰሩም ሲነግራቸው ያፌዙ ነበርና ምን ጊዜም እነዚህ ቀጣዮቹ ከባባድ ጎርፎች ከታወቁ ሀገር እንደ ሀገር ዝግጅት ማድረግ ይገባዋል። ይሄ በጣም ሊታሰብበት ይገባል የሚል እምነት አለኝ እኔ በበኩሌ ማለት ነው። እምነት እንዳለ ሆኖ እምነት ደግሞ በስራ የሚገለጥ እንጂ ዝም ብሎ ምንም አልሆንም የሚባል አይደለም። እግዚአብሔር እግርን የሰጠን እንድንሮጥበት ነው።
እጅን የሰጠን እንድንመክትበት አይንን እንድናይ ጆሮ እንድንሰማ እንጂ ዝም ብለን እግዚአብሔር ያውቃል ብለን መቀመጡ ስንፍናችንን የሚያመለክት እንጂ ሂደታችንን የሚያመለክት አይደለም። ይሄ በጣም ሊታሰብበት ይገባል የሚል እምነት አለኝ። ስለዚህ ይሄ ነገር እንደ ሀገር መንግስትም ሊያስብ ይገባል። የሀገር መንግስታትም ያስባሉ። እኔ ይሄን ያልኩበት ምክንያት በተለያዩ ጊዜ የተለያዩ ዓለም ሀገራትን የማየት እድሉ ገጥሞኝ አይቻለሁና አንድ ቦታ ሲሄድ ወደ አውሮፓ ነው ሀገሩን ባልጠቆምም ብዙ የተዘጉ በሮች አየሁ። አለት ውስጥና አስጎብኙን ጠየቅኩት ምንድናቸው እነዚህ የተዘጉ በሮች ስለው እነዚህ ለምሳሌ ኒኩለር ቢተኮስ ወይ መርዛማ ጭስ ቢፈነዳ ያደጋ ጊዜ ደወል ይደወላል። ህዝቡ እዛ ውስጥ ይገባል። ሲልድ የሆኑ ናቸው፣ የታሸጉ ናቸው። የብዙ መቶ ዓመታት እህል ቀለብ አለባቸው። ስለዚህ ከመርዙ ጭስ ሰዎች ይጠበቃሉ፣ አያስገባም። ግርም ምን ያለኝኛ እንደው እግዚአብሔር ይጠብቀን እንጂ ምንም አይነት ዝግጅት የለንም። ምንም ነገር ቢመጣ አሁን ለምሳሌ ባለፈው እስራኤል የሰራችው ዶም ተመልከቱ። ያ ሁሉ ሚሳኤል ሲዘንብባት ተከላከለችው። የሚገርም ነው። የሀገራት መንግስት ዜጎቻቸውን ከተለያዩ ነገሮች የመጠበቅ ግዴታም አለባቸው፣ ኃላፊነታቸውም ነው። ስለዚህ ሌላው ዓለም መጪውን 100 ዓመት 200 ዓመት አስቦ ይሰራል። እኛ ግን አሁን እንኳን ለመኖር እየተጨቃጨቅን ነው። በጣም የሚገርመኝ ነገር ነውና ከልብ ቆም ብለን ልናስብ ይገባል ብዬ አስባለሁ። ሌላው በአውስትራሊያ ብሔራዊ ዩኒቨርሲቲ የአየር ንብረት ባለሙያ የሆኑት ማርክ ሆደን በምርምር ስራቸው ላይ ምን ብለዋል? በአይነቱ የመጀመሪያ እንደሆነ ገልጸዋል። በተለይ የሰሞኑ ጎርፍ ለጨረቃዋም ክስተት ምክንያት የነበረው በተለይ ጨረቃ ከፀሐይ በተለያየ ርቀት የምታደርገው ዑደት ነበር ብለዋል። ቅድምም በኒውሙን ጊዜ አንድ መስመር ነው የሚሰሩ ያው ነገራቸዋለሁ። በተለይ ፕሮፌሰር ሆደን በስፋት በተለይ ማዘንበሏን በሌላው በኩል ስታዘነብል ይሄ ማጋደሉን በብዛት ጽፈዋል። ይሄ ደግሞ ያው በፍሎሪዳ ውስጥ በተለይ ፀሐያማ ቀን ነው የጎርፍ ክስተቶች የተከሰቱት። አብዛኛውን ጊዜ በጣም ፀሐያማ ቀን ሰኒ ምንም ሙቀት ነው ብሎ ሲታሰብ ነው ድንገተኛ ጎርፎች መጥተው በድንገት እያጥለቀለቁ ያሉትና በጣም ደግሞ የሚገርመው ማዕበሉን ወደ ዳርቻው የሚገፋ አውሎ ነፋስ ሳይኖር የባህር ወለሉ ከፍታ መጨመሩ ነው። ይሄ በጣም እንግዲህ ማዕበል አውሎ ነፋስ ሲገፋው ወደ ውጭ ይወጣል፣ ማዕበል ይመጣል። ይሄ ግን ምንም ነፋስ ሳይኖር ነው ገንፍሎ የሚወጣው። የጨረቃ ስበት በጣም እንትን እያለ ነው። ብቻ ለማንኛውም እየጨመረ ነው። ይሄን ልነግራችሁ ፈልጋለሁ። ሌላው የአስትሮፊዚክስ እና የሳይንስ ተግባቦት ምሁሩ ክሪስተን ባንክስ ምን ብለዋል? ጨረቃ በአሁን ጊዜ የባህር ወለል ከፍታን በሚጨምረው የዑደቷ ደረጃ ላይ ትገኛለች፣ ግን በቀጣይ ላይ እንደሚታዩት የጎሉ አይደሉም። አሁን ትንሽ የጎርፍ እንትን ብለን ደንግጠን ሊሆን ይችላል፣ ግን አሁን ትንሽ ነው፣ መጪዎቹ ትንሽ ከበድ ይላሉና ቀድመን እንዘጋጅ የሚል ነው። እንግዲህ ይህም ምርምር ለሁሉም ሀገር ስለሚያገለግል ሀገራችን እንደ ሀገርም በዚህ ዘርፍ ያሉት ካሁኑ ሊያስቡበት ይገባል። እንግዲህ ወደፊቱን ራዕይ ካለ ማለቴ ነው። ሌላው በአሁኑ ጊዜ ዑደቱ ከፍተኛ ደረጃ በደረሰበት ወቅት ላይ እንገኛለን። ግን ሆኖም የባህር ወለሎቹ የማይበሎቹ ጥሩ በሚባል ደረጃ ላይ ናቸው የሚል ደግሞ ጥሩ ተስፋ ዘል ነገር ነው። የሰው ጥፋት የሰው ውድመት ያስጨንቃል። ማንም ሰው እንኳን ሰው ሲሞት እንስሳ እንኳን ሲታረድ የሚጨንቀን ሰዎች ነን፣ ደስ አይልም እና እውነት ነው። ግን በሚቀጥለው ዑደት የሚያሳድርብን ተጽዕኖ አሁን ብዙ አይደለም ነው የሚሏት ኢንስት ምሁር። የወደፊቱ ግን 2030 የዛሬ 8 ዓመት እጅግ ከፍተኛ ነው። ስለዚህ ሀገራት ቀድመው መዘጋጀት አለባቸው ነው የሚሉት። እንግዲህ እንደውም ወይዘሮ ባንክስ ምን ብለዋል? አሁን ማተኮር በአየር ንብረት ለውጥ ላይ ማተኮር እንጂ በጠፈር ላይ ወደሚሆኑት እንቅስቃሴዎች ጣታችንን ለመቀሰር መንደርደር የለብንም። ጨረቃን መውቀስ ቀላል እንደሆነ ሁሉ ለዚህኛው ደግሞ እኛ ራሳችን መውቀስ ይኖርብናል አሉ። እንግዲህ የጨረቃ የስበት ነገር ተፈጥሮ ነው፣ ምንም ልታደርገው አትችልም። በቃ መጥቷል። እንግዲህ ግን መውቀስ ካለብን እኛ ራሳችን መውቀስ ለምን ነው ጨረቃ ላይ ጣታችን የምንቀስረው ነው ያሉት። ምክንያቱም
ተፈጥሮ ነው ሆነ ምንም ልናደርግ አንችልም ግን ራሳችንን ደን በመጨፍጨፍ የተለያዩ በጣም አደገኛ የሆኑ የኢንዱስትሪ ልቀቶች አሉ ካርበን ልቀት እነዚህን ሁሉ በማድረግ ተፈጥሮ እንድትዛባ ራሱ የራሳችን ድርሻ አለ አይደለም ወይ ዛፍን ባለመትከል ብዙ ነገሮች በማድረግ ስለዚህ ጨረቃ ላይ ብቻ ጣታችን አንቀስር የሚል ሐሳቤ ነው ያላቸው በጣም ይሄም በጣም የሚደገፍ ነው ብዬ አምናለሁ እንግዲህ ክቡራን ተመልካቾቻችን ብዙ ጊዜ ሰዎች ያልተረዱት ነገር እነዚህ ሰማያዊ አካላት ፀሐይ ጨረቃ ከዋክብት ጋላክሲዎቹ ስፍር ቁጥር የሌለው ያ ረቂቁ ዓለም ምድራችን ላይ ለሚሆነው አዎንታዊ ወይም አሉታዊ ነገር ምክንያት ነው ምንም ለዚህ ነው ብዙ ሰዎች እንዴ ለምን ስፔስ ትላለ እንዴት ነው ምድሩን ትታን ያሉ ብዙ ሰዎች አስተያየት ይሰጡኛል ምን ይደረግ እንግዲህ ኮንጃንክሽኑ የሚያመጣው ነገር አለ ፀሐይ ራሷ ጨረቃ ራሷ ሰው ስለማያግም የዛ ተጽዕኖ ገፈት ቀማሽ ይሆናል በማያውቀው ቢያውቅ ግን ይዘጋጃል ብዙ ነገር ለዚህ ነው ይሄን ነገር ምነግራችሁ እንደው ብዙዎችም እንደው መንፈሳውያኑ ነው እንደዚህ የሚጠይቁኝ በጣም ከልቤ ሁላችንም መንፈሳውያን ነን ይሄ ምንም እንትን የለውም እና ግን በእውቀት ከእውቀት የራቀ መንፈሳዊነትም እጅግ ከባድ ነው የሚል እምነት አለ ያጠፋል ምንም ትዕቢተኛ ያደርጋል እንጂ ብዙም አዋቂነትን አያሳይም ለምሳሌ ብዙዎች እስቲ ቅዱስ መጽሐፍ በዚህ ዙሪያ ምን ይላል ያሉ ይሄንኑ ነው የሚለው በጣም ከሚገርመኝ የቅዱስ መጽሐፍ ጥቅስ ሉቃስ 21:25 ላይ ጌታችን ሲያስተምር እንዲህ ብለዋል በፀሐይና በጨረቃም በከዋክብትም ምልክት ይሆናል አስተውሉ እስቲ ይሄንን እንኳን እንግዲህ እንደው ስፔሱ ምን ይሰራል የስፔስ ጥናትና ምርምር ምን ይሰራል የምትሉ ሰዎች በፀሐይ አለ በጨረቃ በከዋክብትም ምልክት ይሆናል በምድር ላይም ህዝቦች ከባህሩና ከሞገዱ ድምጽ የተነሳ እያመነቱ ይጨነቃሉ ሰዎችም ከፍርሃትና በዓለም የሚመጣውን ከመጠበቅ የተነሳ ይደክማሉ የሰማያት ኃይላት ይናወጣሉና አለ ምን አለ በፀሐይ በጨረቃ በከዋክብት ላይ ምልክት ይሆናሉ ይሄንን ባለቤቱ እያለ የኛ ደግሞ አንዳንድ ትንሽ ከእውቀት ራቅ ያሉ ሰዎች ለምን ሰማይ ፀሐይ ጨረቃ ከዋክብት ትላለ ባለቤቱ ነው ያለው በፀሐይ ላይ ምልክት አለ በጨረቃ ላይ አለ እና ምን አለ በምድር ላይም ህዝቦች ከባህሩና ከሞገዱ ድምጽ የተነሳ ያመነቱ ይጨነቃሉ ይሄው ጨረቃ ኒውሙን ስትሆን ፉልሙን ስትሆን ስበቱ ይሄው ያጥለቀልቀዋል ይሄኮ መርከብ ነጆች በቀላሉ የሚያውቁት ነው ስለዚህ ሰዎች አለ ከባህሩና ከሞገዱ ድምጽ የተነሳ ይጨነቃሉ አለ ስለዚህ አንዱ ምልክት ነው ማለት ነው አንዱ ምልክት ነው ሰዎችም በፍርሃትና በዓለም የሚመጣውን ከመጠበቅ የተነሳ ይደክማሉ አሁን ደግሞ ምን ይመጣ ይሆን ዓለማችን ላይ አሁን ደግሞ ምን ይከሰት ይሆን ዓለማችን ላይ ይላሉ ለዚህ ሁሉ ግን መከሰት ምክንያት ምልክቶቹ ፀሐይ ላይ ነው ምልክቱ ፀሐይ ላይ ታውቀዋለ ሶላር ፍሌር የፀሐይ ወበቅ የሚመጣበት ጊዜ አለ ወይ በኋላ ጠቅስላችኋለሁ የጨረቃ አሉታዊ አዎንታዊ ነገሮች አሉ ከዋክብትም ላይ እንደዛው ኮሜቶች ላይ እንደዛው አስትሮይድ ይመጣል ድንገት ምድር ላይ ይወድቃል ይሄ ሁሉ ምልክት ያሳያል ነው ይሄን ማወቅ እነዚህን ምልክት መረዳት ሊቅነትና ዕውቀት እንጂ ባዶነት አይደለም ይሄን ትረዱ ያስፈልጋል ከጥራዝ ነጠቆች ራሳችሁን አርቁ ይሄ ሁሌም ነገራችሁ ነውና እንደውም የሰማያት ኃይላት ይናወጣሉ አለ ስለዚህ እነዚህ የሰማያት ኃይላቶች ተፈጥሮዎች የራሳቸው ሆነ መናወጥ አሁን ጨረቃ እኮ መናወጥ ጀምራለች አሁን መናወጥ ውብል ማድረግ መናወጥ ጀመረች አሁን ማዕበሉ መጣ ውቅያኖሱ ከፍ አለ ከተሞችን ማጥለቅለቅ ጨመረ ይሄው ራሱ የተነገረ እኮ ነው ስለዚህ የሰማያት ኃይላት ይናወጣሉ ከባህርና ከሞገዱ ድምጽ የተነሳ ሰዎች ይጨነቃሉ አለ ስለዚህ ምልክቱ ግን አስቀድሞ በፀሐይ ላይ ያለ ጨረቃ ላይ ያለ ከዋክብት ላይ ያለ ይሄን ሳያነብ ሰው እንዴት ሰውን ይሞግታል ይሄ በጣም እንትን ነው ሌሎች ያየሁት አስተያየት ይሄን ፕሮግራም ላቀርብ ስል ሰዎች ንስሐ እንዲገቡ በዛው ብትናገር ሳይንሱን ብቻ ባታቀርብ ይሉኛል በጣም ጥሩ ነው እኔ ግን
ንስሐ የሁል ጊዜ ህይወት ነው መሆን ያለበት። መንፈሳዊ ህይወት ብዬ የምገምተው ሲመቸን ሲደላን ምንቶ መከራ ሲመጣብን ደግሞ ሮጠን የምንደበቅበት የአድቫንቴጅ ህይወት አይደለም። ንስሐ ዕለት መግባት በማሰብ በመናገር በመስራት አምላካችንን ፈጣሪያችንን ስንበድል አባታዊ ፍቅሩ አስበን ተጸጽተን ዕለት አምላኬ በድያለሁ ብለን የምንገባበት ህይወት እንጂ ልክ መከራ ሲመጣብን ብቻ ተሽቀዳድመን የምንሸጎጥበት መከራው ሲጠፋ ደግሞ እንደ የድሮ ማያስፈልግ ህይወት ውስጥ የምንገባበት ከሆነ ውሸታሞች ነን፣ አድቫንቴጆች ነን። አንዳንድ ሰው ስራ ሲያጣ ትዳሩ ሲበተን በሽታ ሲያጠቃው በጣም መንፈሳዊ ይሆናል። ጥሩ ነው፣ መፍትሄ ነው። ግን ሁሉ ሲስተካከልለት ወይም ስራ ሲይዝ ገንዘብ ሲያጣ ምናምን ደግሞ እልም ብሎ ይጠፋል። ይሄ አድቫንቴጅ ህይወት ነው፣ ውሸታምነት ነው። ስለዚህ ለምሳሌ አሁን ያ ቫይረሱ ባለፈው በመጣ ጊዜ ብዙ ሰዎች ፈርተው ንስሐ ገቡ። በጣም ጥሩ ነው፣ መልካም ነው፣ ይደገፋል። ግን የኮቪዱ ምናምን ሲቀንስ ረሱት እግዚአብሔርንም። ይሄ በጣም የሚያስቅ ህይወት እና ንስሐ ሰዎች እንዲገቡ እሺ ጥሩ ነው። ጎርፉ ሲመጣ ብቻ ነው ወይ ንስሐ? እኔም ግራ የሚገባኝና መልስ ያጣሁለት ነውና ስለዚህ ስንበድል ሁሉ ጊዜ የዕለት ተዕለት በየዕለቱ የምናዳብረው ህይወት እንጂ ችግር ሲገጥመን የምንጓዝበት ጉዞ ከሆነ እኔ መንፈሳዊ ህይወት ነው ብዬም አላስብም። እና እግዚአብሔር ሲደላን ሲመቸን ገንዘብ ስናገኝ ጤና ስናገኝ ስልጣን ስናገኝ የምንተወው ችግር ሲመጣ ቁጣ ሲመጣ መዓት ሲመጣ ብቻ የምንፈልገው ከሆነ ውሸታሞች ነን። ለዚህ ነው ይሄንን አላደርገውም። ሁሌ ንስሐ ህይወት መዓትም መጣ አልመጣ ችግርም መጣ አልመጣ ህመምም መጣ አልመጣ ሁሌ አብሮ ሊኖር የሚገባ ህይወት ሊሆን ይገባል። ይሄ በጣም ሊታሰብበት ይገባል። ክቡራን ተመልካቾቻችን አድማጮቻችን ሐሳብ አስተያየታችሁን እያየው ነው። በትክክል አሁን አንድ በጣም ደግሞ አስገራሚ ነገር ልንገራችሁ። እንግዲህ ቅድም እንደጠቀስኩት የመሬት ብዙ ውጫዊ አካሏ ውሃ ስለሆነ በጨረቃ በሚሳብበት ወቅት ደግሞ ከ2 እስከ 10 ሜትር ርዝመት ያለው የውሃ ከፍታ ሙላት ወይም ማዕበል ወይም ታይድ እንደሚያመጣ አይተናል። ይሄ ምልክ አንዱ እንትን ነው። ወደኛ እስቲ እንምጣ። ኤክስፒሪየንሴን ነግራችኋለሁ ከፈለጋችሁ። ከእሳት ከውሃ ከነፋስ ከመሬት ተገንብተናል። በደንብ አስተውል። እንግዲህ ጨረቃ ስበቷ የውቅያኖስን ማዕበል ብድግ ያደርገዋል፣ ውሃን ያነሳል። በቃ አለቀ። ከ2 እስከ 10 ሜትር ነው ከፍ የምታደርገው ስበቷ። ኒውሙን ስትሆን በተለይ ጠፍ ጨረቃ ስትሆን አንድ መስመር ይሰራሉ፣ ተውት። ፉልሙንም እንደዛው። አሁን ምነግራችሁ ትንሽ ለየት ያለ ነው። ውሃን ትስባለች እስከ 10 ሜትር በቃ ቡቡ ነው ትጨምራለች። እኛ እኮ ታውቃላችሁ 3/4 ውሃ እኮ ነን እኮ የሰውነታችን። እኛስ ላይ ነው አሁን ውሃነታችን ባህሪ ከ60% በላይ ውሃ ነን። ለምሳሌ አይምሮአችን የምናስብበት አይምሮአችን ዋናው አንጎልህ ልብህ ወይም ልብሽ 73% እኮ ውሃ ነው። አስተውሳችሁ 73% ልባችንና አንጎላችን ውሃ ነው። ሳምባችን 83% ውሃ ነው። ቆዳችን 64% ውሃ ይዟል። ማስላችን ጅማታችን ኩላሊታችን 79% ውሃ ነው። አጥንታችን እንኳን 31% ውሃ አለው። ስለዚህ ወንዶች በቀን ብንችል 3 ሊትር ውሃ፣ ሴቶች ደግሞ ብትችሉ በቀን 2.2 ሊትር ውሃ ያስፈልገናል። ይሄ ሁሉ ነገር ውሃን የተሸከምነው። ስለ ውሃ ነግራቸዋለሁ። በጣም ምስጢር አለ ውሃ። ሰዎች ውሃን አታውቁትም፣ አናቀውም ማለት ይቻላል። ውሃ ራሱን የቻለ በጣም ከፍተኛ ምስጢር አለው። ጸልየህ የምትጠጣው ውሃና ሳትጸልይ የምትጠጣው ውሃ ይለያያል። ራሱ ውሃ ብዙ ጉዳይ አለው። ስለ ውሃ ጉድ መቼም አንድ ቀን ነው የምነግራችሁ። ተፈጥሮ ምን አስገራሚ ነገር አለ። አየህ፣ ተፈጥሮ መመርመር ስትጀምር አድናቂ ወደ መሆን ነው የምትሸጋገረው። አድራቂ ሳይሆን አድናቂ ማለት ነው። ሐሜተኛና አድራቂ ልትሆን የምትችለው ከተፈጥሮ ስትለይ ነው። ስለዚህ ሁሌ ጉዟችን
በጠብ ሳይሆን በጥበብ እንዲሆን ነው የዚህ ዩቲዩብ ገጽ ተከታታዮቻችን። እና አሁን ብሬናችን በ200 ቢሊዮን ኒውሮኖች የተገነባው ምናስብበት ይሄ ታላቁ ጭንቅላታችን 75% ውሃ ነው። ጨረቃ ምን ታመጣበት ይሆን እንግዲህ? የምድራችን ውሃ 10 ሜትር ወደ ላይ ስባ ካመጣችሁ የኛንስ ውሃነት የሚለው ነገር ከልብ ሊታሰብበት ይገባል። ክቡራን ተመልካቾቻችን የአሪስቶትልን ፍልስፍና ስናነብ ምን ይላል አሪስቶትል? የግሪክ ፈላስፋው አሪስቶትል ጨረቃ አለ ሙሉ ስትሆን በአንጎላችን ውሃማ ክፍል ላይ ተጽዕኖ ስለምታደርግ በሙሉ ጨረቃ ወቅት ሰዎች ከወትሮ የተለየ የተቅበጠበጠ ባህሪ ያሳያሉ ይላል። ተቅበጥበጣችሁ ታውቃላችሁ እናንተ? እስቲ ጠይቃችሁ። እንደውም በተለይ በጠፍ ጨረቃ ወይም ኒውሙን ምልአተ ወር ወይም ፉልሙን ሙሉ ጨረቃ በምትሆንበት ጊዜ አይምሯቸው የታወከ ሰዎች በሚታከሙበት ሆስፒታል ብትሄዱ ጥናት ብታደርጉ የበለጠ ሲታወኩ ታያላችሁ። ይሄ በጣም የሚገርም ነው። በዚህ ብዙ ጥናት ያደረጉ ሰዎች አሉ። በተለይ ሳይካትሪስት ሰዎች ሳይንሱ ብዙም በአምስቱ የስሜት ሕዋሳት ብቻ የሚረማመስ ስለሆነ በአመክንዮ ውስጥ በሎጂክ ውስጥ ብቻ ከፍ ወዳለ ደረጃ መሄድ አልቻለም ነበር። አሁን ግን እየወጡ ያሉ ጥናቶች በተለይ ስነ ልቡናዊ መረበሽ ያለባቸው በሚታከሙበት ሆስፒታል ላይ ከፍተኛ ጥናት የሚያደርጉ ምርጥ የዓለማችን ተመራማሪዎች በዚህ ወቅት መውጣት ጀመሩና በተለይ ኒውሙን ሲሆን ፉልሙን ሲሆን አይምሯቸው የተረበሸ ሰዎች ሲታከሙ የበለጠ ነርቨስ የሚሆኑበት እንትን ይላሉ። አይምሯቸው ነርቨስ ይሆናል፣ ይቅበጠበጣሉ፣ ይሄን ነገር ያደርጋሉ፣ በጣም ይረበሻሉ። ምንድነው ነው አሁን ጥናቱ የሚጠቁመው ምንድነው? እንግዲህ አሁን አንጎላችን 75% ውሃ ነው። እንግዲህ መሳሳብ አለ ማለት ነው። ከላይኛው አካል ስበቱኛንም ደረስ ጎሸም ያደርገናል። ስለዚህ ምናልባት ይሄንን ምድር ዝም ብለው አንጎንብሰው የሚያዩ ሰዎች ሊያውቁት ይችላሉ። ለሚያዩ ሰዎች ግን ደግሞ ሰማዩን ለሚመረምሩ ሰዎች በደንብ ያውቁታል። ለምሳሌ አጥኞቹ የሚሉትን ልንገራችሁ። ይሄኔ ጥናት አይደለም። ያጥኞቹ ደስተኞቹ በዚህ ወራት ማለት ፉልሙን ስትሆን ሙሉ ጨረቃ የበለጠ ደስተኞች ይሆናሉ። አፍቃሪዎቹ ደግሞ የበለጠ አፍቃሪ ይሆናሉ። ለምሳሌ ሃኒሙን ይባላል ታውቃላችኋል። የጫበላ ሽርሽር በተፈጥሮ የሚደመሙ የሚመሰጡ የበለጠ በዛንለት ተፈጥሮ ላይ መመርመር መደመም። ደራሲዎች ከሆኑ ደግሞ የበለጠ መድረስ፣ እብዶችም ከሆኑ ደግሞ የበለጠ የሚያብዱ፣ ጦረኞችም ከሆነ የበለጠ ፍልሚያ ውስጥ የሚገቡ፣ የሚመሰጡም የበለጠ የሚመሰጡ፣ ወንጀለኞችም የበለጠ ወንጀለኛ ወደ መሆን አይምሯቸው ይነዋወጻል። አሪስቶትል እኮ ነው ያለው። አሁን እንዲህ ሲባል ጨረቃ የበለጠ የምታሳብድ የበለጠ የምታስደስት ሆነ አይደለም። እንግዲህ ስበቱ ኤነርጂ ያለንን ኃይል ይጨምራል እንደማለት ነው። ሌላ ምንም ተአምር የለው። የበለጠ ውሃ ነና እንግዲህ 3/4 ውሃ ከሆነ ታነሳሰዋለሽ ነው። እንደ ውቅያኖሱ ሁሉ ማይበሉና እንደ አስነስታ መርከበኛው እስኪቸገር ድረስ ጀርባውን ራሱን ለማትረፍ እንደሚንቀሳቀሰው ማለት ነው። ስለዚህ ይህን የሚያቅሰው የበለጠ ይጠቀምበታል ነው ይጠቀምበታል ኢነርጂውን። የማያቅሰው ግን ዝም ብሎ ግራ እንደተጋባ ምንድነው ዛሬ ሆንኩት እንደው አይምሮዬ ውይ ምናምን የጨቅጫቃውም ወይም ጨቅጫቃ ወንድም ካለ ጨቅጫቃ ሴት ካለ የበለጠ ጨቅጫቃ ሆኖ ቤቱን ያውኩታል። ምንድነው ኤነርጂውን ስለምታነሳሳ ውሃነታችንን ነው የሚለው አሪስቶትል። የበለጠ ነርቨስ ይሆናል ያ ሰው ሳያውቀው ነው። እንግዲህ ሰው እብዱም የበለጠ ያብዳል፣ ተመራማሪውም የበለጠ ይመረመራል፣ ይራቀቃል ማለት ነው። ይሄ በጣም የሚገርም ነው። ስለዚህ ጥፋተኛው ማን ነው? መርከበኛው ነው ወይስ ማዕበሉ ነው? መርከበኛው ማዕበል የሚነሳበትን ጊዜ አውቆ ወይም ማዕበል በማያስነሳበት አቅጣጫ ወይም ነፋሱ በጥሩ አቅጣጫ በሚመራው ከተጓዘ፣ ከነፋሱ ደግሞ በሚላተምበት ቦታ ከተጓዘ መርከቡ ይሰባበራል፣ ሰውየውም ይሰጥማል ነው። ስለዚህ ጥፋቱ ንፋሱ አይደለም ነው። የንፋሱን ጉዳይ ያላወቀ መርከበኛው ነው ማለት ነው፣ ሞኙ መርከበኛ። ስለዚህ ተፈጥሮን ካወካት ተፈጥሮን
ቀሴ በዛው ልክ በተፈጥሯዊ ጉዞ እግዚአብሔር በሰራው ትጓዛለህ አለያ ግን በማታውቀው ነገር ውስጥ ገብተህ ትላተማለህ ይሄ እንግዲህ በሚመጣው አደጋ ራስ ተጠያቂ ትሆናለህ አይነት ነው ፍልስፍናው በተለይ ይሄ በጣም ሊታወቅ ይገባል ሌላው በተለይ ደግሞ በዚህ በአስትሮሎጂ ዘርፍ ያሉ ሰዎች ያው የሰዎች ተፈጥሮ ስሜታቸው ነቅተንም ይሁን ነቃ የአይምሮ ሁኔታ የእንቅልፋችን ውደት በተለይ ከሴትነት ባህሪ ለምሳሌ ሴቶች የወር አበባ ውደት ጋራ ከጨረቃ ጋራ ያይዘው የሚናገሩ አሉ ይሄም ያው ማጥናተኛ ዘርፍ ነው ክቡራን ተመልካቾቻችን 51 ላይ ደርሰናል ቶሎ አንድ ሰዓት ላይ መዝጋት አለብን ሐሳብ አስተያየታችሁን እያየሁ ነው ከልብ ወዳችኋለሁ አከብራችኋለሁ ሁሉ ጊዜ ከፍ እንድትሉ ምኞቴ ነው አንተስ በፉል ሙን ሰዓት ምን ትሆናለህ የሚል ነገሮች አሉ ደስ ነው የሚለኝ ስታርጌዝ ማድረግ በተለይ ተፈጥሮን ሳደንቅ እችኑ ፍጥረት የፈጠራትና እግዚአብሔርን በእጅጉ አመስግኜ የምገባበት ቀን ነውና ለኔ ምስጋና ቀን ነው ማለት ይቻላልና እወጣለሁ በቃ ደስ ነው የሚለኝ ፊት ለፊት ሆንና በቃ ፉልሙንን ሳይ በቃ እኔ እንጃ ገጼ ሁሉ ነው የሚያበራው ደግሞ የተለያዩ ፎቶዎች አነሳለሁ አይታችኋል ጥቂቶቹን እንደውም ልጋብዛችሁ መሰለኝ ስክሪኑ ላይ ይሄ የምታዩት እንግዲህ የጨረቃ እንዴት ባለ እንትን የማነሳበት ነው በዚሁ አጋጣሚ ደግሞ ያው ሐምሌ 17 ሙሉ ጨረቃ ናት ሐምሌ 17 ፎቶ እንድታነሷት እንደኔ ጋብዛቸዋለሁ ሐምሌ 17 ላይ ያሁኑ ሐምሌ 17 ማለት ዛሬ ራሱ ሐምሌ 14 ፉልሙን ሳትሆንም ጨረቃ ትልቅ ሆና ታይታለችና ከመሬት አንደኛው እንትኗ ጋደል ብሏል ስለዚህ ማይበል ሞገድ ደግሞ እንዳታስነሳብን ሐምሌ 17 ካላችሁ ፉልሙን ናት ለማለት ያህል ነው ክቡራን ተመልካቾቻችን ሌላው በዚህ ሳምንት በጣም ትንሽ ከበድ ያለው ሶላር ስቶርምን በዝቷል በጣም ሶላር ስቶርም በዝቶብናል ብዙ ነገሮች ነው እየተከሰቱ ያሉት በተለይ ከፀሐይ መግነጢሳዊ ባህሪ መቀየር ጋር ተያይዞ ከፀሐይ አካል ላይ እንደ ኒኩለር ቦምብ እየፈነዳ የሚወረወረው ጨረር ፍሌር ወይም ሶላር ፍሌር በመባል ይታወቃል ይህ ፍንዳታ በተለይ መግነጢሳዊ ኃይል ከሚበዛበት ስክሪኑ ላይ እንደምታዩት በአንጻራዊነት የፀሐይ አካል ላይ ጠቆር ብሎ ከሚታየን የፀሐይ ነጥብ ወይም ሰንስፖት ከሚባለው ክስተት ጋር ይያያዛል በተለይ ከሰንስፖት ላይ የሚነሱት እነዚህ አዮናይዝድ የሆኑ ጋዞች ለፀሐይ ጨረር መፈጠር ምክንያት ናቸው ይህም ከታችኛው የፀሐይ ከባቢ አየር በፍንዳታ መልክ የሚወጣው ጉልበት የ100 ትሪሊየን ኒኩለር ፍንዳታዎች ጋር ተመጣጣኝ ነው በተለይ የራጅ ኤክስሬይ እና የአልትራቫዮሌት የሚባሉ አደገኛ ጨረሮችን በመልቀቅ ይታወቃል ክቡራን ተመልካቾቻችን ደግነቱ እንደው እግዚአብሔር ባወቀ ፀሐይና ራቀ ሲባል መሬታችን ራሱ ከባቢ አየሩ ይሄን ነገር የሚጠብቅ ራሱን የቻለ መከለያ ያለው ያ ባይሆን ኖሮ በጣም አልቆልን ነበር አንዳንዶቹ ጥሰው ሲገቡ ደግሞ የሚያመጡት አደጋ ብዙ ነው ለምሳሌ ጠፈርተኞችን በትልቅ ከፍታ ላይ የሚበሩ ፓይለቶችን ሊጎዳ ይችላል አልፎ ካንሰርን ያመጣል በተለይ ህዋ ላይ ያሉ የሳተላይት መገናኛዎችን የሬዲዮ ሞገድ ማስተላለፊያ ስራዎችን ያስተጓጉላል ወደ ምድራችን አንዳንዴ መጥቶ የኤሌክትሪክ መስመሮችን ላይ ውስጥ ገብቶ ትራንስፎርመሮችን ያቃጥላል በ1989 ካናዳ ውስጥ በኤሌክትሪክ መስመር ውስጥ ገብቶ ትራንስፎርመሮችን አቃጥሏል 3 መጠን አለው ሲ ምድብ የሚባል አለ ስሞል ሲ ክላስ ፍሌር መካከለኛ መጠን ያለው አለ ሚዲየም ሳይዝ ኤም ፍሌር የሚባል አለ ሚዲየም ሳይዝ የሆነ ኤክስ ምድብ ደግሞ አለ ትልቁ ሜጀሩ በጣም እና ባለፉት ጊዜያት መካከለኛ ምድብ የሆኑ መተዋል ምድራችን ላይ እና አውከው ነበር ሬዲዮ እነዚህ ነገሮች በስተዋል የሚገርም ነው እና ተፈጥሮ እንግዲህ ይሄን ነገር ያመጣችብን ነው ክቡራን ተመልካቾቻችን እናንተ እንግዲህ የፈለጋችሁትን አድርጋችሁ ሰዱት እኔ ያለውን ፋክቱን ነው የምናገረው እኔ ትንቢት ምናምን መናገርም ሰጋም የለኝም ብዙዎች ግን ይሄን ይዞ ምን ይመጣል እያላችሁ ጠይቁኛላችሁ እኔ ያላቅም በአቅም እንዲህ አይነት ነገር ውስጥ አልገባም የራሴ ውሳኔ ነው ምክንያቱም ባለፈው እንኳን አፖፊስ 2 ቢሊዮን ሰዎች በአይናቸው ያዩታል ብዬ ካቀረብኩ በኋላ አንዳንድ ዩቲዩበሮች ወስደው 2 ቢሊዮን ሰዎች ያልቃሉ ብለው በጣም አስደንጋጭ ነገር ጽፈው እስካየው በኋላ በዚህ አይነት ነገር ፈጽሞ እንደማላቀርብ መራዚ ወስኛለሁ ለማንኛውም ግን ክቡራን ተመልካቾቻችን ዕውቀት እውነትም ነጥብ ማስተዋል ሰውን ከፍ ያደርጋሉና
ሁሉ ጊዜ ከዚህ ጋር እንድትኖሩ ሐሳብ አስተያየቴን እሰጣለሁ። እንግዲህ ከሚቀጥሉ 9 ዓመታት ግን ከፍተኛ ጎርፍ ነው የሚመጣው። ጨረቃችንም ፀሐያችንም እንግዲህ ምን እንዳደረግናቸው ባይታወቅም እያሉብን ነው። እንግዲህ እነሱ እግዚአብሔር ታዛዦች ናቸው። እኛም አመላችን እንዳላችሁት እናንተም በጥሩ ህይወት እግዚአብሔርን በመማፀን መኖሩ በጣም መልካም ነው ብዬ ሐሳብ አስተያየቴን እሰጣለሁ። አንዳንዶቹ ግን በበጎ ያዩታል፣ እንዴት እንደሆነ አላቅም። አንዳንድ ተመራማሪዎች ደግሞ በተለይ በሜታፊዚክስ ውስጥ ያሉት ፍሌሩ ምናምኑ ሲመጣ ኮንሽስ ያደርጋል፣ ይሄ ንቃተ አእምሮን ይጨምራል፣ እንደ ቻርጅ ነው ጠቅ ብው ብሎ ሲመጡ አንዳንዱን ላይት እንዲያደርጉታልና አንዳንዱን የበለጠ ደግሞ ይሄን ያላወቀ ደግሞ ፈዞ ይቀራል የሚል ሐሳብ ያላቸው። ለማንኛውም የነሱንም ጥናት ያው ነግሬያቸዋለሁ። እናንተ ግን በተሻለ አመዛዝናችሁ